ለሰባት ሳምንት የቀጠለው የባለተሰጦቹ ውድድር ፋና 80 በባህልና በዘመናዊ ዳንስ እዚህ ደርሷል። ዛሬ ደግሞ እነዚህን ኬሮግራፈሮች እነዚህን አቅም ያላቸው ሰዎች ዳኞች በነጥቡ መሰረት አወዳድረው ውጤት ሰጥተዋል። እነማን ይሄዳሉ? እነማን አብረውን ይቆያሉ? እንዴት ናችሁ? ውጤት ልናገር አይደል? እያንዳንዳቸው ዳኞች ከ80 የሶስቱ ተደምሮ ከ240 ለእያንዳንዱ ቡድን ሰጥተዋል። ዛሬ የሚያልፈው የሚወድቀው ቡድን ወይም የግል ተወዳዳሪ እንዳለን በዛሬ ስራ ብቻ ነው የተገመገማችሁት። ቅድም ጌች ላልቅስ እንዴ ያለኝ ነበር። ማሰናበት በጣም ከባድ እየሆነ መጥቷል፣ ምክንያቱም ቤተሰቦቻችን ጭምር ሆናችኋልና። ለማንኛውም ውጤት እናገራለሁኝ። አንደኛ የወጣው ወይም የወጡት 202 ከ240 በማምጣት የዚህ ሳምንት አንደኛችን ማን ይመስላችኋል? ገምቱ እስኪ። ኢትዮ ማን ይመስላችኋል? አይ ግምት። ለማንኛውም የዚህ ሳምንት አንደኛችን ጥያቄ ዘመናዊ የዳንስ ቡድን። ሁለተኛ እንዴ አትኮሳተሩብኝ። ምንድን ነው እንደዚህ የምትኮሳተሩብኝ? ማሸነፍ መሸነፍ ያለ ነው አይደል? ሁለተኛ የዚህ ሳምንት ሁለተኛ 197 ከ240 በማምጣት ሁለተኛ የሆኑት ደህና ናችሁ? ልጥረው ነው። ኢትዮ ወግ የባህል ቡድን። ሶስተኛ በመውጣት ወደሚቀጥለው ሳምንት የተሸጋገረው ወይ የተሸጋገሩት 195 ከ240 ውጤት በማምጣት። በነገራችን ላይ ዛሬ ያቀረባችሁ ሁላችሁም አቅማችሁ እጅግ የሚደነቅ፣ ባህሪያችሁ እጅግ የሚወደድ ነው። ዳኞች ለማሰናበት በጣም ተቸግረው ነው ውጤት የሰጡት። እኛም የምትለዩንን ስንለያችሁ በጣም እያዘንን ነው። ሶስተኛ በመውጣት ወደሚቀጥለው ቡድን የተሻገሩት 195 ከ240 በማምጣት እንዴት ናችሁ? ፒስ ኤንድ ላቭ። ከሶስቱ ሁለቱ ይሰናበታሉ፣ አንዱ በሚቀጥለው ዙር ምናልባትም አንደኛ ይወጣ ይሆናል። ምክንያቱም አንደኛ የወጣ ቡድን ተሰናባች ሆኖ ያየንበት ውጤት የሚያሰጠን የዚህ ሳምንት አቅም ብቻ ነውና ምናልባትም የዋንጫው አሸናፊ ሊሆን ይችላል። አህዱ፣ ዮቶርና በኒያስ እዚህ ቀርተዋል። ከሶስቱ የማን አርማ እዛ ይቀራል? እነማንስ ይዘው ይሄዳሉ? ስድስተኛውን ልግለጽ አይደል? አንድ የሚሄድ ከዛ ሁለት እናስቀር። 175 ከ240 በማምጣት ስድስተኛ በመውጣት የምስጋና ደብዳቤያችንን ይዘው ወይም ይዞ የሚለዩን ቡድን ወይም የሚለየን ግለሰብ
ስለ ጥረቱ ስለ ነበረው ተሳትፎ ፋና እጅግ ያመሰገነ የሚሸኘው ሰው የሚሸኘው ቡድን ራሳችሁ ተጠሩት። እስኪ ጥሪው እባክህ ጥራው በላን ታሳውቃቸው። ለማንኛውም ስድስተኛ በመውጣት በሚቀጥሉት ምዕራፍ ውድድር አቅምና ጎልብቶ በቡድን ተደራጅቶ ልዩ ችሎታውን አቅሙን የሚያሳየን ማውራት ሁሉ አቃተኝ እኮ በእናታችሁ በኒያስ ኢትዮጵያችን በኒያስ በላይ ባንዲራው ምትሄድናት በኒያስ ሚቀጥለው ይዛልን ትመጣለ። እናመሰግናለን። መልካም እድል። ሁለት ቡድኖች ይቀሩናል። አሃዱና ዮቶር እንዴት ናችሁ? እነሱን መግለጽ ከባድ ነው። ውጭ አቀባበል እየተደረገ ነው ለበኒያስ። አንዳቸው 177 አንዳቸው 191 በማምጣት አራተኛና አምስተኛ ሆነዋል። አራተኛ የሆነው ባንዲራው እዚህ ይቀመጣል። አምስተኛ የሆነው ደግሞ መለያ አርማውን ይዞ ለሚቀጥለው ዙር በደንብ ተዘጋጅቶ ይመጣል። አትኮሳተርብኝ። በጣም ነው ሞዳችሁ። የዚህ ምዕራፍ የዚህ ቡድን የሰባተኛው ክፍል ወደሚቀጥለው ምዕራፍ የተሸጋገሩት አሃዱ ዘመናዊ የዳንስ ፋና 80 ኢትዮጵያዊነት ቀለም በህብረት የሚታይበት ውበቱን ቀለሙን በፋና 80 እንደናንተ ባለ ፋና 80 ተወዛዋዦች ደምቆና ተመንዝሮ ታይቷል በማለት ከዚህ በፊት ስንሰጥ የነበረውን ደብዳቤ ከምስጋና ጋር የ20 ሺህ ብር ማበረታታችሁን እንስተላለን። መልካም ይህ የፋና 80 ሰባተኛ ክፍል እንዲህ ባያችሁት መልኩ ወደናንተ ደርሷል። እጅግ አጓጊ እጅግ ገራሚ ወደ ማለቁ የደረሰው ፉክክሩ የሚደራበት ውድድራችን የሚቀጥለው ሳምንት ወደናንተ ይደርሳል። ስለተመለከታችሁን አብራችሁን ስላላችሁ እጅግ ከልብ እናመሰግናለን። እንወዳችኋለን። ከፋና 80 ጋር መልካም ሳምንታት ይሁንልን።